በሐሰተኛ ብር ግብይት የፈጸመው ግለሰብ ተይዞ ምርመራ እየተጣራበት ይገኛል ለሳጅን ደጀኔውን ፋታ ዘገባ ዝርዝር ረዳት ሳጅን አለም ልጅ አለም ተጠርጣሪው በሐሰተኛ ብር ሲገበያ እየተያዘው በንፋስ ስልክ ላፕቶ ክፍለ ከተማ ወረዳ 11 ልዩ ቦታው ሀና ማርያም አካባቢ ነው የግል ተበዳይ እንደተናገረችው ተጠርጣሪው ወደ አትክልት መሸጫ ቤት በመግባት አንድ ኪሎ ሙዝን ገዝቶ ሁለት መቶ ብር ሲሰጣት ሀሰተኛ ብር እንደሰጣት ተጠራጥራ እንዳስያዘችው ተናግራለች ውድ ቀን ነበረ ሙዝ እየሸጥኩ ነበር ሙዝ ነው ምሸጠው ና ኪሎ ስንት ነው ብሎ ጠየቀኝ ከዛ በኋላ ዋጋውን ነገርኩት ሄደና ድጋሜ ተመልሶ መጥቶ ኪሎ ሙዝ መዘንኩለትና እጁ ላይ መቶ ብር አየው ከዛ ያው ሰባ ብር አውጥቼ ሰጣውትኝና ሙዙኑን ብሩንም ሰጥቸዋለሁ ከዛ ልክ ብሩን ስቀበለው 4 እንደሆነ ያስታውቃል ከዛ አባትና ሄ ነው ስለው ብሩን ተቀበለኝና ሌሎች ጓደኞቼ እስኪና አሳየና እንየው ሲሉት ሲሮጥ ሌባ ሌባ ብለው ሌሎች ጓደኞቼ ተባብረው ያዙት ማለት በንፋስትል ላፍቶ ክፍለ ከተማ የጭፊ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር እሸቱ ቅጣው እንደተናገሩት ተጠርጣሪው የአትክልት መሸጫ ሱቅ በመግባት በከፈለው ሁለት መቶ ሀሰተኛ ብር መነሻ ፖሊስ ባደረገው ምርመራ ሀሰተኛ ብር እንደተገኘበት ተናግረዋል ሩጦ ለማምለጥ ሞከራ ገንዘቡን ከተቀበለ በኋላ አካባቢ ላይ ወጣቶች ነበሩ የፖሊስ አባላትን ቦታ ላይ የደረሱበት ሁኔታ አለ ሲሮ ተከታትሎ ግለሰቡን ይይዛሉ ከነ ብሩ ማለት ነው በተጨማሪ ተጠራጥረው ኪሱን ሲፈትሱ ደረት ኪሱ ላይ እንደዚ መቶ ብር አሰተኛ ገንዘብ የተገኘበት ሁኔታ አለ አያይዘው ወደዚህ ወደኛ ይመጣሉ ማለት ነው እኛ ጋር ከመጡ በኋላ ድጋሚ ፍተሻ እንዲካሄድ ትዛዝ ሰተን ሲፈተሽ በተጨማሪ ከሱሪ ኪሱ ውስጥ 700 ብር አሰተኛ ገንዘብ የተያዘበት ሁኔታ አለ በድምሩ 7800 ብር አሰተኛ ገንዘብ ይዞ የተገኘበት ሁኔታ አለ በ 200 ብርኖት ነው ከዛ በኋላ ያው ተጠርጣሪውን ይዘን ምርመራ የማጣራ ስራ ጀምረናል ማለት ነው የግብይት ቦታዎች አካባቢ ህብረተሰቡ ገንዘቦችን ሲቀበል በቂ ጥንቃቄ ማድረግ ይኖርበታል ሲሉ ምክትል ኢንስፔክተር እሸቱ ቅጣው ባስተላለፉት መልእክት ተናግረዋል እንደዚህ አይነት ሁኔታዎች የሚፈጠሩት የሰዎችን ቁመና ሁኔታ በማየት ነው እሱ አካባቢ ላይ ጥንቃቄ መደረግ መቻል አለበት አጠራጣሪ ነገሮች ሲገኙ ለፖሊስ አካባቢ ላይ ያለው የጸታ አካል ማሳወቅ ተጠርጣሪዎች እንዲያዙ እንዲ እንዲጠየቁ ከማድረግ ጋር ተያይዞ መሰራት መቻል አለባቸው በተመሳሳይ ዜና በሀሰተኛ የብርኖት ግብይት ለመፈጸም የሞከሩ ሁለት ግለሰቦች ላይ ክስ ተመሰረተ ለተጨማሪ ዘገባው ረዳት ሳጅን አባይነህን የማየሁ ሁለቱም ተጠርጣሪዎች ሀሰተኛ ብር ኖቱን ይዘው የተገኙት በተለያየ ቀን በአቃቂ ካለች ክፍለ ከተማ ነው የአቃቂ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ጌትየ አንደኛው ተጠርጣሪ ወደ ልብስ መሸጫ ሱቅ በመሄድ ግብይት ፈጽሞ ሁለት ሽብር ከሰጠ በኋላ ሻጭም የተቀበለው ብር ስላጠራጠረው ለፖሊስ ጥቁማ በመስጠቱም ግለሰቡ ከተያዘ በኋላ ሲፈተሽ ተጨማሪ ሁለት ሽብር ሀሰተኛ ብር ሊገኝበት ችሏል ሁለተኛውም ተጠርጣሪ 1420 ብር ይዞ በመገኘቱም አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባቸው ገልጸዋል ተጠርጣሪ ወደ አንድ ኮንፈርት መሸጫ ሱቅ ላይ ሄዶ አንድ ኮንፈርት በ ሺ ብር ከገዛ በኋላ ሽ ብሩን ሲከፍል ባለ ሱቁ ሰውዬ ብሩን ተጠራጠሩ እሱ በዛው አካባቢ ላይ የሚገኝ ባንክ ስለነበረ እዛ አካባቢ ተጠርጣሪውን እሱ ይዞ ለሌላ ሰው ወስደ ልኝ ብሎ ሂዶ እንዲያሳይል አደረገ ወደ ውኑ ለእኛ ለፖሊስ ተቋም ደውሎ ተጠርጣሪው እጅ ተይዞ ኪሱም ሲበረበር ሲፈተሽ ሌላ ከዛ ሌላ ሁለት ሺ ብር በኪሱ ተገንቶ አጠቃላይ ወደ አራት ሺ ብር የሚሆን ሀሰተኛ የብር ኖት ባለ ሁለት መቶ የብር ኖት የተገኘበት ሁኔታ ኑሮ መርመራ ተይዞ መርመራ ተጣርቶበት አሁን አቃቢ ክስ መስርቶ በክስ ሂደት ላይ የሚገኝ ሆኑን ነው የምገልጹ ሌላ ተጨማሪ ብዛቱ ሰባት የሚሆን ባለ ሁለት መቶ የብር ኖት ማለት ነው ገንዘቡ ወደ አንድ ሺ አራት መቶ የሚሆን ገንዘብ ተገንቶበት ምርመራ ተጣርቶ እሱም እንደዚሁ በክስ ሂደት ላይ የሚገኝ ነው ማህበረሰቡ ማንኛውንም ግብይት ሲፈጽም አስተኛ ገንዘብ ይዘው ሌሎችን ጎድተው እራሳቸውን ለመጥቀም የሚንቀሳቀሱ ወንጀል ፈጻሚዎች እንዳሉ ተገንዝቦም ጥንቃቄ ሊያደርግ እንደሚገባ መርማሪው ተናግረዋል ብዙ ጊዜ አሁን እንደዚህ አይነት ችግሮች እየተፈጠሩ ነው በክፍለ ከተማችን ደረጃ በሱቅ አካባቢዎች ላይ ምናልባት የሚመጣልንን የብር ኖት መጠንቀቅ አለብን ተጠንቀን ማየት አለብን ከብር ጋር ሊቀላቀሉ ይችላሉ በመሀል በመሀል በደንብ ቆጥረን አይተን መረከብ ይኖርብናል ከዛ ውጭ እንኳ ምናልባት ከዛ ያለፈ ነገር ወይም ደግሞ ሀሰተኛ መሆኑን የምንጠራጠር ከሆነ ለፖሊስ ተቋም ደውለን አሳውቀን ሁኔታውን በዛ ልክ ጠቆም አለብን